ኃጢአት የሚያመጣው ሞትን ነው። ኃጢአት ሞትን ካመጣ ኃጢአት በኃጢአት የመጣው ሞት የሚርቀው ደግሞ በሕይወት ምግብ ነው። እስከዚያው ድረስ ሰው ወጥቶ ወርዶ እንዲበላ እግዚአብሔር አዘዘው። ስለዚህ በረፍት ሆነ ገነትን እንድትበላ ካልወደደልህ በዚች ዓለም ወጥተ ወርደ ጥረህ ግረህ ብላ አለው እግዚአብሔር። ምን አለው? ብላ በሀፈ ገጽከ ወጥተ ወርደ ጥረህ ግረህ ብላ። ወጥተ ወርደ በሉስት ጥረህ ግረህ ወዝህን አፍሰ ብላ ይላል። ምን አድርገ በሉ አይዟችሁ፣ ወጥተ ወርደ በሉ። እሺ፣ ጥረህ ግረህ፣ እሺ፣ ወዝህን አፍሰ ምን በል ብላ ብሎ እግዚአብሔር አዳምን አዘዘው። ከገነት ያሉትን እጽዋት በመብላት ፈንታ ወጥቶ አዳም እንዲወጣ እንዲወርድ አደረገ። ያ ማለት እንቅፋት መጥቶ እሾህ ወግቶ ተራራ ወጥተ ቁልቁለት ወርደ ዝና